ሰላም ጤና ይስጥልን እንደምሰነበታችሁ አናነኝ ታናች ዌልነስ ይህ ስለ ስኳር በሽታ እንዲሁም የምንነጋገርበት ሰዓት ነው በዚህ ቻናል የተለያዩ ርዕሶችን እያነሳን ስለ ስኳር በሽታ የሚያስፈልጉንን ትምህርቶችን እንማማርበታለን በዛሬ ውለትም ለእናንተ ይሆናል ያግዛል ይመክራል ያልኩትን ትምህርት ይዤ ቀርብ ያለው ለቻናሉ ቤተሰብ የሆናችሁ እንኳን በሰላም መጣችሁ ለቻናል አዲስ የሆናችሁ ደግሞ እንኳን ደና መጣችሁ ይህ የቻናል አላማውን በመጀመሪያ ላይ ገልጫለሁ ትልቁ አላማ ስኳር በሽታ እንክብካቤው እንዲሁም ደግሞ የሚያስፈልጋቸውን የጤና ምክሮች መለገስ ነው በዚህ ቻናል የምትማራቸውም ትምህርቶች የጤና ባለሙያዎቻችሁን ቦታ አይወስዱም አመት ስድስት ክላይመር ምክር ነው በህይወት ካለፍኩበት እንዲሁም ደግሞ በስራ ልምዴ ያየኋችሁን ነገር ነው የማካፍለው እና የምትማሯቸውን ነገሮች ከህክምና ባለሙያዎቻችሁ ጋር እየተነጋገራችሁ እየተመካከራችሁ እንድታደርጓቸው መክር አለሁኝ በዛሬ በእናንተ መጠየቃችሁኝ መሰረት የትምህርት ርዕስ ይ የተገኝቻለው ለዛሬ ሁለት የተዘጋጀበት የትምህርት ርዕስ የስኳር በሽታ ያለባቸው ሰዎች የሚበሏቸው ሰባት ምርጥ ቁርስ ምግቦች በሚል ርዕስ ነው ብዙውን ጊዜ የምግብ ምርጫ ያስቸግረናል የስኳር ህመምተኛ ስንሆን በተለይ ደግሞ ቁርስ ላይ የሚበሉ አብዛኞቹ የቁርስ ምግቦችን ስናስብ ብዙዎቹ በጣም ብዙ ካርቦሃይድሬት ያላቸው ስኳርነት ያላቸው ቅባትነት ያላቸው ምግቦች ናቸው እና እንደው እነ ፍርፍርን እነ ዳቦን እነ ፓስቲን የተለያዩ ነገሮችን እነ ዶናትን ብናስብ በጣም በርካታ የሆነ ስኳር እንዲሁም ቅባት ያላቸው ናቸው እንኳን አይደለም ስኳር ህመም ላለበት ሰው ለጤነኛም ሰው የሚመከሩ አይደሉም የስኳር ህመም ሲኖርብን ደግሞ ነው ለቁርስ የምበላው ብለን ሁላችንም እናስባለን እንጨነቃለን እኔንም ጨምሮ ስለዚህ ብዙዎቻችሁ ስታገኙኝ በምትጠይቁኝ መሰረት ምንድነው ለቁርስ በላ የሚሻለው አማራጮች እያነሱብኝ ነው በዚህም የተነሳ የማልፈልገውን ምግብ ለጤና የማይስማማውን ምግብ እየተመገብኩ ነውና እና ምን ላደርግ ባላችሁኝ መሰረት እኔ በብዛት አዘውትሬ የምበላቸውን ሰባት አይነት የቁርስ አይነቶችን ላካፍላችሁ ወድጃለው ዛሬ እነዚህ የመረጥኳቸው ሰባት የምግብ አይነቶች ታዲያ እኔ ስመገባቸው በእኔ ላይ የስኳር መጠኔን በብዛት ከፍ የማያደርጉት እንዲሁም ደግሞ ጤንነቴን በጥሩ ሁኔታ የሚጠብቁትን ሰባት የምግብ አይነቶች ነው ለማካፈል የወደድኩት እኔ ላይ የሰራ ሁሉም ሰው ላይ ይሰራል ማለት አይደለም የየሁላችንም የሰውነት ስትራክቸር ወይም መታብልዝማችን በጣም የተለያየ ስለሆነ የጤና የተለያየ የጤና ችግሮችም ሊኖሩብን ስለሚችሉ ቅድም እንዳልኩት የምታደርጉትን ነገር ሁሉ ከህክምና ባለሙያዎቻችሁ ጋር እየተመካከራችሁ ቢሆን ጥሩ ነው ይሄ እንደ ቤዝ ላይን እውቀት እንዲሆናችሁ ነው እና ሰባቱን ምግቦች ቀጥዬ እዘረዝራለሁ ማለት ነው የመጀመሪያው እንቁላል ነው እንቁላል በጣም በብዛት ከመመገባቸው ምግቦች ለቁርስ ብቻ አይደለም እንዲሁም ምሳምራትም በብዛት ከመመገባቸው የምግብ አይነቶች የመጀመሪያውን ቦታ ይይዛል እንደምናየው የአሜሪካ የስኳር በሽተኛ ማህበርም እንደዚሁ ደግሞ ይንቁላለን መልካምነት በተለያየ ሪሰርቾች አስደግፎ መልካም እንደሆነ ይመክራል እንድንመገባቸውም ይደግፋል ምክንያቱም በጣም ጥቂት የሆነ ካርቦሃይድሬት ስላለው ከአንድ ግራም እንኳን ያነሰ የካርቦሃይድሬት መጠን ያለው እንቁላል እንዲሁም ደግሞ ሰባት ግራም ከፍተኛ ጥራት ያለው ፕሮቲን አለው በውስጡ እንዲሁም ደግሞ የተለያዩ አይነት ንጥረ ነገሮች አሉት በውስጡ እና እንቁላልን እና መመገብ ለጤናችን መልካም ነው ለከፋ ችግርም አጋልጦ አይሰጠንም አንዳንድ ነገሮችን እንሰማለው እንቁላል ኮለስትሮል መጠንን ይጨምራል እንደዚህ የሚባሉ ነገሮችን እንሰማለው እና እንቁላል የተለያዩ ጥናቶችም እንደሚያሳዩት በጣም ኮንፍሊክቲንግ ጥናት ነው በእንቁላል ላይ ያለው እና እንቁላል ብቻውን ሳይሆን ያንን የኮለስትሮል መጠን ከፍ የሚያደርገው ከሌላ ከምንመገባቸው የምንሰራበት የዘይት አይነት የምንሰራበት የቅቤ አይነት የምንበላባቸው ነገሮች እነሱ ሁሉ ተጨማምረው እንቁላል ኮለስትሮላችን ላይ ራሱን የሆነ አስተዋጽኦ እንዲኖረው ያደርጋል እንጂ እንቁላል ብቻውን የኮለስትሮል መጠናችንን ከፍ እንዲህ ላይ ያደርገውም እሱን ደግሞ ከፈረ ያው ነጭ አስኳሎን ብቻ መመገብ እንችላለን እንትኑን ትትን ቢጫውን አስኳሉን ዋይት ፓርቱን ብቻ መመገብ እንችላለን ማለት ነው እንቁላልን በተለያየ መልኩ መመገብ የምንችለው ምግብ ነው ብዙ ቫራይቲ ይሰጠናል በቅቅል መልኩ መብላት እንችላለን በተለይ ጠዋት ላይ እንቁላል ቅቅልን አዘወትራለው ደግሞ ምሳላዊ ምራት ላይ የምበላው ከሆነ ደግሞ በተለያየ አይነት መልኩ በእንቁላል ፍርፍር እንዲሁ ደግሞ ከተለያየ አትክልት አይነቶች ጋር አድርጌ እመገበዋለሁኝ ስለዚህ እንቁላል የመጀመሪያውን ቦታ ይይዛል ማለት ነው ካለው ከንጥረ ነገር አኳያ ለሆዴም ስለማይከብደኝ እንዲሁም ደግሞ በልቹ ብዙ ሰዓት ሰውነት ውስጥ ስለሚቆይልኝ ማለት ነው በሁለተኛ ደረጃ አጃ ነው አጃ ጤናማ ከምንላቸው የካርቦሃይድሬት አይነቶች ነው አጃ በእርግጥ ብዙ የሆነ ካርቦሃይድሬት መጠን አለው የሚካድ አይደለም ግን ከዛ ውስጥ አብዛኛውን ፋይበርነትም አለው ፋይበር ያው ባለፎ እንደተማማር ነው ብዙ ፋይበር ሲኖረው አንድ ሙቀት ሰጪ የሆነ ምግብ ወይም ሃይድሬት ያለው ምግብ አንደኛ በፍጥነት ቶሎ ተፈጭቶ ወደ ደም ስራችን ውስጥ ገብቶ የደም መጠናችን ክፍ እንዳይል ይረዳል ከካርቦሃይድሬት ምን ፋይበሩ ሁለተኛ ደግሞ በአፈጫጨት ስርዓቱ ላይም ደግሞ እንደዚሁ ጥቅም ይሰጠናል ስለዚህ አጃ ሁለተኛው ምርጫ ነው ማለት ነው አጃን ስንመገብ በተለያየ መልኩ መመገብ እንችላለን የኦቾሎኒ አለርጂ ከሌለን ኦቾሎኒያችንን ፈጭተን ወይም ደግሞ ወንድ ዝም ወቀጦ ቀጦ መድረግ መፍጫ ከሌለን በተን ብናደረጋቸው ላይ ጥሩ ነው ኦቾሎኒ ጥሩ ቅባት ከምንላቸው አይነት አንዱ ነው ፕሮቲንነት ስላለው። ኑትሪሽን ቫሊዩን ይጨምርልናል ማለት ነው እንዲሁም ደግሞ ትንሽ ዘቢብ መጨመር እንችላለን በጣም ትንሽ ያው ስኳርነት ስላለው ወይም ደግሞ የተለያየ አይነት እንጆሪዎችም ካሉን መጨመር እንችላለን አጃን ስንበላ መጠንቀቅ ያለብን ነገር ብዙ ፕሮሰስ ሊሆኑ አጃዎችን ባንመገብ ጥሩ ነው ብዙ ኬሚካል ስላላቸው የተለያዩ ጥናቶች እንደሚያሳዩት ለተለያየ አርትራይተስ ያጋልጦ ሊሰጠን ስለሚችል በምናቀው በምናቀው ፕሮሰስ የተሰራ አጃ በተለይ ደግሞ በሀገራችን በኢትዮጵያ ራስናችን አዘጋጅተን ራሳችን ምትን ብለን አስፈጭቶ ሰዎች ቤት ወስድን አስከክተን መስራት የምንችለው ነገር ስለሆነ ያንን ብናደርግ ይመረጣል ኢንስታንት አጃ እነዚህ ታሽገው በፓኬት ሆኖ የሚፈጩትን ባይ ኦል ሚንስ ብናስወግድ በጣም ጥሩ ነው በጣም የጤና ጠንቆች ናቸው እነሱ በርካታ የሆኑ ኬሚካልነት አላቸው ስኳርነታቸውም ከፍ ያለ ስለሆነ የስኳር ህመምተኛ ብቻ ሳይሆን ለሌላውም ሰው ያንን አንደርስታንድ ኦትሚሎችን ብናስወግድ ነገር ግን ሮልድ ኦትሚልስ የምንላቸው አሉ የተከኩ እንትን ያሉ በናራል ወይ የተዘጋጁ ኦትሚሎች አሉ እነሱን ብንመገብ መልካም ነው ሶስተኛው ምርጫ ደግሞ ያልተፈተገ ስንዴ ወይም ያልተፈተገ ዳቦ አቮካዶ ከላዩ ላይ አድርገንበት ብንመገብ እሱም ጥሩ የሆነ ቁርስ ነው ቁርስ ብቻ ሳይሆን ሳምራትም ልንመገመው የምንችል ነገር ነው ቀለል ያለ ነገር ስለሆነ ያልተፈተገ ስንዴ ዳቦ ወይም ገብስ ዳቦ ሲሆን አንደኛ ደግሞ ብዙ ፋይበር ስላለው በፍጥነት የስኳር መጠናችን ከፍ እንዳይል ይሆናል ሁለተኛ ደግሞ አቮካዶ ሲጨመርበት አቮካዶ ፕሮቲን አለው ጤናማ ቅባት የምንለው ኦሜጋ ፋቲ አሲድ በላዩ ላይ ያለ በጣም በርካታ የሆኑ ንጥረ ነገሮች ያሉት ፖታሲየም ነው አይረን የተለያዩ እነ ማግኒዚየም ያልያዘው እነ ካልሲየም ያልያዘው በውስጡ ንጥረ ነገር የለም አቮካዶ እንዲያውም ለስኳር ረምተኛ እንደ ልብ መመገብ የምንችለው አቮካዶ ነውና እንዲያውም በበርከት አድርገን ብንመገበው ይመከራል በሰላጣችን ውስጥ ብንጨምረው እንደዚህ ዳቧችን ላይ ቀብተን ብንጨምረው በተለያየ መልኩ ብንበላው በጁስ መልኩ ብንጠጠው የምንችለው ነገር ስለሆነ እንደ ልባችን መብላት ከምንችላቸው የፍራፍሬ አይነቶች አንዱ አቮካዶ ነው ማለት ነው ስለዚህ በጠዋትም ለቁርሳችን እንደዚሁ ዳቧችንን በአቮካዶችን አድርገን ብንበላ አቮካዶ ላይ ሽንኩርት መጨመር እንችላለን መጨመር እንችላለን ቃሪያ መጨመር እንችላለን የተለያዩ ደግሞ የአትክልት አይነቶች እንደ ሰለሪ የመሳሰሉትን መጨመር እንችላለን ትንሽ የተለያዩ ደግሞ እነ ተልባ የምንላቸው ነገሮች መበተን እንችላለን ፈጨት አድርገን ተልባ በጥሬው አይፈጭም ሆዳችሁ ስለዚህ ተልማን የምንመገብ ከሆነ ሁልጊዜ ፈጨት አድርገን መበተን ይኖርብናል ሰሊጥ እሱን መበተን እንችላለን እነሱን እያደረግን ጣዕም እንዲኖረው አድርገን ዳቧችን ላይ ስፕሬድ አድርገን መመገብ እንችላለን አቮካዶ ለስኳር ብቻ ሳይሆን ለልብ ለተለያየ ጤና ችግር ሁሉ የሚረዳ ምግብ ስለሆነ ያንን መመገብ እንችላለን ማለት ነው በአራተኛነት አንዳንድ ጊዜ ምግብ መብላት ሲከብደን ወይም ደግሞ የጾም ወቅት ከሆነብን ተልባን መመገብ እንችላለን ተልባ ከተለያዩ የአትክልት ጭማቂዎች ጋር አድርገን ራሱን የቻለ በደንብ የሚያጠግብ ጡር የሆነ ቁርስ ነው ተልባ በጣም በርካታ ኦሜጋ ትሪ ፋቲ አሲድ አለው ያ ደግሞ ለልብ ህመም ለምግብ መፈጨት ስርዓት የተለያዩ ካንሰሮችን ለመቆጣጠር የሚጠቅም የሚረዳ ነው እና ከምንወደው የአትክልት ዘር አይነት ጋር ስኳራቸው ያልበዛ አሁን ለምሳሌ እነ ሚለን። እነ ፓይናፕል አናናስ እነሱን የመሳሰሉት ትግራይ ኢንዴክሳቸው በጣም ሀይ ስለሆነ እንደበላ ናቸው በፍጥነት ወደ ደም ስራችን ገብተው የስኳር መጠናችን ከፍ ያደርጉታል እና እነሱን በተቻለ መጠን ብናስወግድ እንደው አንዳንድ ጊዜ ለአእምሮት ያህል በትንሹ ብንበላቸው ብዬ መክራለው ነገር ግን ቅድም እንዳልኩት እንደ አቮካዶ የተለያዩ የእንጆሬ አይነቶችን እንደልባችን መብላት እንችላለን እንደልባችን ስል ያው በመጠኑ አንድ ኩባያ ያህል መብላት እንችላለን እሱን ከተልባ ጋር ፈጭተን ከተመገብን በጣም ጥሩ የሆነ ራሱን የቻለ እየተመጣጠነ ቁርስ ነው ማለት ነው ክብደት ምለሞ መቆጣጠር ደግሞ የምናስብ ሰዎች ካለን ይሄም ራሱ ራሱን የቻለ አማራጭ ነው ማለት ነው ኢቨን የምግብ ኒትሪሽን ፋክቱን ስናየው እዚ ጋ ካሎሪ በጣም ትንሽ ነው ሀምሳ አምስት ግራም ብቻ ነው የውሃ ይዘቱ ሰባት ፐርሰንት ነው ስለዚህ ሰውነታችን እንኳን ድርቀት ሲሰማው ዲሃይድሬትድ ስንሆን ሃይድሬት ለማድረግ እንዲሁም ሰውነታችንን ለማድረስ ድረስ ማለት ነው ፕሮቲንነቱ ከፍ ያለ ነው ኦልሞስት ወደ ሁለት ግራም የሚያህል ፕሮቲን መጠን አለው ሃይድሬቱ በጣም ዝቅ ያለ ነው ስኳር መጠኑ በጣም ዝቅ ያለ ነው ፖንት ቱ በጣም ትንሽ ነው ፋይበርነቱ ሁለት ነጥብ ስምንት ነው ብዙ ፋይበር ነው ያለው ስለዚህ ጥሩ ነው ማለት ነው ፋይበር ያው የመፈጨት የሆድ ዕቃ ስርአቶቻችን በስርአቱ እንዲሰሩ ከሚረዱን ንጥረ ነገር አንዱ ስለሆነ ይሄ ጥሩ ነው ቅባትነቱ ደግሞ ያ እንዳልኩት ኦሜጋ ትሬ ፋቲ አሲድ የምንለው ለልባችን ለደም ዝውውር ይሄ በደም ስሮቻችን ውስጥ ተወትፈው የሚያስቸግሩን አርትሪያችንን ብላክ የሚያደረጉትን ፋቶች የማስወገድ ሀይል አለው እና አራት ነጥብ ሶስት ግራም ያህል ኦሜጋ ፋቲ አሲድ ስላለው ስለሁሉ ነገር ለብዙ ነገር ጥሩ ነው ማለት ነው እና አራተኛው የቁርስ ምርጫ ይሄ ነው ማለት ነው አምስተኛው የእንቁላል ሳላድ ነው ያው እንቁላል ቅድም ተናግረነዋል እዚህ ጋር እንቁላል ሳላድ ብዬ ያመጣሁበት ምክንያት ምንድን ነው እንቁላልን በትንሹ አድርገን ምንም አይነት በጣም ጥቂት ካርቦሃይድሬት ምንም አይነት ወይም ደግሞ በጣም ጥቂት ካርቦሃይድሬት ያላቸውን የአትክልት አይነቶች እንደ ቲማቲም ሽንኮርት ቃሪያ የተለያዩ የፈረንጅ ቃሪያዎች ቆስጣን ሁሉንም አንድ ላይ ከተፍ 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 አድርገን በትንሹ መሰል መሰል አድርገን ምንፈልግ ድንቁላላችንን ቀቅለን ወይም ብንፈልግ ደግሞ ፍርፍር እንቁላል አድርገን አደበላልቀን ብንበላው ወዳችን በደንብ ይሞላልናል ረጅም ሰዓት ሳይረበን እንድንቆይ ያደርገናል በዛ ላይ ደግሞ እንዳልኩት በጣም ከፍተኛ የሆነ የፕሮቲን መጠን ስላለው ሰባት ግራም በተለይ ቁርስ ላይ ጥሩ የሆነ የፕሮቲን መጠን በልቶ መውጣት ቀናችን መልካም እንዲሆን ሴሎቻችን ኤነርጃይዝድ እንዲሆኑ እንዳይደክመን እንቅልፍ እንቅልፍ እንዳይለን ይረዳልና ፒር ካርቦሃይድሬት በልቶ ከመውጣት ቁርስ ላይ በርከት ያለ ፕሮቲንነት ያለው ነገር በልቶ መዋል አንደኛ የስኳር መጠናችንም ቀኑን ሙሉ ተስተካክሎ እንዲውል ያደርገዋል በዛ ላይ ደግሞ ሆዳችንም እንዳይርበው ቶልቶ ምግብ እንዳይጠይቀን ይረዳናል እና ይህ ደግሞ መሆኑ የሰውነት ክብደታችንን በአግባቡ እንድንቆጣጠር ያደርገናል የምግብ ስርአታችን እንዳይዛባብን ያደርገናል ጤንነታችን ደግሞ እንዲጠበቅ ተመጣጣኝ የሆነ ነገር ስላለው ከአትክልቱም ከፕሮቲኑም ከሁሉም ተመጣጣኝነት ስላለው ያግዘናል ይረዳናል ማለት ነው ስድስተኛው እርጎ ከእንጆሪጋ ነው እንጆሪዎች በጣም ብዙ ጥቅም ያላቸው የበሽታ መከላከል አቅማችንን የሚጨምሩ እንዲሁም ደግሞ በተለይ ብሬን ፉድ ከምንላቸው አይምሯችን በአግባቡ እንዲሰራ አይምሯችን በጣም ፈጣን አስተሳሰብ እንዲኖረው የመርሳት ችግር ላለባቸው ሰዎች ደግሞ ያንን ሁሉ ሪቨርስ ሊያደረግ የሚችል ሊቀይር የሚችል ወደ አስተሳሰባቸውን እንዲፈጠን የሚረዳ ሀይል ያለው ንጥረ ነገሮች በውስጡ አሉትና ብዙ አንታይኦክሲዳንት አሉት ብዙ ቫይታሚንስ ሚኒራልስ አሉት ለአይነ ጥራት ብትሉ ለቆዳችን እንዲሁ ለቦኑ ለአጥንቶቻችን ለተለያየ ሰውነት ክፍላችን የተለያየ ነጥረ ነገሮችን በውስጣቸው ይዘዋል እና እነዚህን ነገሮች በተለይ ጠዋት ላይ መመገብ ቅድም እንዳልኩት ነው የነቃ መልካም የሆነ ውሎ እንዲኖረን ያደርጋል የስኳር መጠናቸውም ደግሞ አነስ ያለ ስለሆነ እነሱን ከእርጎ ጋር አቀላቅለን መመገቡ በጣም ወሳኝ ነው ማለት ነው ባለፈው ስለወተት ወተት የጠየቅሽኝ እህት የነበርሽ ስለሱ ራሱን የቻለ ቪዲዮ ለማዘጋጀት እየተዘጋጀው ነው በአሁኑ ግን ያው እርጎ ለስኳር ህመም ጥሩ ከሚባሉት የምግብ አይነቶች ናቸው የተለያዩ ጥናቶችም ያመለክታሉ ምክንያቱም ምንድነው እርጎ ለስኳር በሽታ ጥሩ የሚያደርገው ነገር ፈርመንትድ ስለሆነ እርጎ ሲረጋ ያው ፕሮሰስ አለው ትንሽ አንደኛ ወደ አሲድነት ይቀይራል ፈርመንትድ ይሆናል ያ ፈርመንቴሽኑ የስኳር በደማችን ውስጥ ያለው የስኳር መጠን ቶሎ ብሎ በርን እንዲሆን እንዳይከማች ይረዳዋል እርጎን መመገብ ጤናማ ስለሆነ እርጎን ደግሞ እንዲሁ ፕሌን ብቻውን ከመመገብ ይልቅ እነዚህን የተለያዩ አይነት የንጆር ሪዘሮችን መጨመሩ ሞር ጤናማ የሆነ ቁርስ እንዲሆን ያደርገናል እና ስድስተኛው ይሄ ነው ሰባተኛው የሽምብራ ዱቄት ፓንኬክ ነው የሽምብራ ዱቄት ፓንኬክ በጣም ጥሩ ብዙውን ጊዜ የምመገበው ነው ለቁርስ ብቻ ሳይሆን እንዲሁም ለስናክነት አንዳንዴም ደግሞ በቁርስና በምሳ ወይም ደግሞ በምሳና በራት መሀል የሆነ ነገር ካስፈለገኝ የሽምብራ ዱቄትን ወይም ደግሞ ሽምብራን በተለያየ መልኩ አድርጌ የምጠቀመው የምግብ አይነት ነው እኔ ወደዋለው ቅድም እንዳልኩት ነው የሚስማማው ሰው ይኖራል የማይስማማው ሰው ሊኖር ስለሚችል ያው ሰውነታችንን እያዳመጠል አንዱ የሚሰራ አንዱ ስለማይሰራ ደግሞ ካልሰራልን በተለያየ መልኩ እያደረግን እየሞከርን ለእኛ በሚመጠን ሁኔታ ለእኛ የሰውነት ነው በሚስማማ ሁኔታ ምንትን ምንል ወርክ የሚያደርግልን ነገር እስክናገኝ ድረስ በተለያየ መንገዱ እንሞክረው ግን ሽምብራ በተለይ ሽምብራ ዱቄት ፓንኬክ ለእኔ ጥሩ ነው ፓንኬክም መሆን የለበትም ባይ ወይ በቂጣ መልኩ መስራት እንችላለን ቀጠን እንባለ ቂጣ መልኩ አድርገን መስራት እንችላለን እንዲያውም በቂጣ መልኩ ከሆነ በርከተ ላሉ ቀናቶችም ሊቆይልን ይችላል እዚ ጋር እንደምናየው የምግብ ንጥረ ነገር ይዘቱ ፕሮቲንነቱ በጣም ሀይ ነው ሀያ ነጥብ ስድስት ግራም ፕሮቲን አለው ሃይድሬቱ ያው እንደምናየው ከፍ ያለ ነው ሀምሳ ሶስት ነጥብ አስራ ዘጠኝ ግራም ካርቦሃይድሬት ነው ያለው ይሄ ማለት አሁን ለአንድ ኩባያ ለአንድ ትንሽ ኩባያ ኒትሪሽን ናቸው ካሎሪውም ቀላል የሚባል አይደለም ሶስት መቶ ሀምሳ ስድስት ነው ጠቅላላ ደግሞ ስኳር ደግሞ ኦልሞስት ወደ አስር ግራም የሚሆን ስኳር አለው አንድ ኩባያ እኔ ስሰራ ዩ አነሰነስ ያሉ ፓንኬኮች ከሆኑ ወደ አምስት ፓንኬክ ይወጣሉ ተለቅ ተለቅ ያሉ ፓንኬኮች ደግሞ ከሰረ ተለቅ ባለመጠሻ ከሆነ ደግሞ ከሶስት እስከ አራት ይወጣል እና ይህንንም ያገናዘበ ነው ታዲያ ምንድን ነው ማድረግ የምንችለው ያው የካርቦሃይድሬት መጠንን መጠኑ እንዳየነው ከፍ ያለ ነው ግላይ እንደክሱም ደግሞ ቶሎ ተፈጭቶ ወደ ስኳርነት የመቀየር ኃይሉ ሽምብራ ባይኔቸር ትንሽ ፈጠን ያለ ነው መሀል ላይ ነው ያለው 5 ሀምሳ አምስት በላይ እንዳልነው ያልሆነ ነው ስለዚህ ይሄ አማካኝ ላይ ነው ያለው እና ምንድነው ማድረግ የምንችለው የስኳር መጠናችንን ከፍ እንዳያደርግብን የተለያዩ አትክልቶችን አብረን ጨምረን መጋገር እንችላለን እሱ ለምን ይረዳናል አነስ ያለ የሽምብራ ዱቄት በርከት ያለ አትክልቶችን እንድንበላ ያደርገናል እና እኔ አሁን ስሰራ ብዙውን ጊዜ ቆስጣን የተለያዩ የፍረንጅ ቃሪያዎች ሽንኩርት ትንሽነጭ ሽንኩርት በደንብ አድርጌ ድቅቅ አድርጌ ከትፌ አብሬ ያደባልቅና እጋግረዋለው ይህም ለምን ይረዳኛል አንደኛ አነስ ያለ የሽምብራ ነው ተዋጽኦ እንድመገብ ሁለተኛ እነዚ አትክልቶች ደጋፊ ተጨማሪ የሆኑ ለጤና የሚጠቅሙ ነገሮች ስለሆኑ ለጤናይም ይረዱኛል ሶስተኛ ደግሞ ቶሎ እንዳይርበኝ ብዙም ደግሞ ካርቦ ሃይድሬት እንዳልወስድ ይረዱኛል እና የሽምብራ ዱቄት ፓንኬክን በዛ መልኩ መብላት እንችላለን እንዲሁም እንኳን ብንበላው የሽምብራ ዱቄት ፓንኬክ እንዲሁ ሬጉላር ለዱቄት ፓንኬክ ከምንሰራው የተሻለ ነው ምክንያቱም የተሻለበት ምክንያት አንደኛ የፕሮቲን መጠኑ በጣም ሀይ ስለሆነ ሀያ ነጥብ ስድስት በጣም ትልቅ ነው ቅድም ደጋግሜ ደጋግሜ እንዳልኩት ቁርሳችን ላይ በተለይ ኢንሱሊን የምንወስድ ሰዎች ፕሮቲን በደንብ አድርገን ከበላን ስኳራችን በፍጥነት እንዳይወርድ ሰስቴንድ ሆኖ ቀኑን ሙሉ እንዲውልልን ይረዳናል እና ለዚህ ነው የሽምብራ ዱቄት ታንኬክን የምመርጥበት ዋናው ምክንያት ስለ ፕሮቲኑ ስል ነው እና እሱን ደግሞ በማረና በጣፈጠ ሁኔታ እንደዚሁ ከተለያየ አትክልቶች ጋር አድርገን መመገብ እንችላለን ማለት ነው እንግዲህ ትምህርት እንዳገኛችሁበት ደግሞ ትንሽ ቁርስ አማራጭ የሚሆኑ ነገሮችም ደግሞ እንደወሰዳችሁበት ተስፋ አደርጋለሁኝ ስላዳመጣችሁኝ አመሰግናለሁ ይህ ትምህርት ይጠቅማችኋል ሊያግዛችኋል ለምትሏቸው ይህንን ትምህርት በማጋራት ለቻናሉን አላማ ይደግፉ ስኳር በሽታ ጤናማ ና ደስተኛ ኑሮ እንዳንኖር አያገደንም በመተባበር ናይ ስኳር ህመም ውስጥ ያለን ለከፋ ችግር እንዳንዳረግ ሌሎች ደግሞ በስኳር ህምም በሽታ እንዳይጠቁ ማድረግ እንችላለን ዘጠና አምስት ፐርሰንቱ የስኳር በሽታ ታይፕ የምንለው መከላከል መቆጣጠር የምንችለው ስለሆነ ሁላችንም ተጋግዘን ሰዎችን እያስተማረን እያበረታታን እየደገፍን ወደዛ ወደ ከፋ የጤና ችግር እንዳይዳረጉ እናደርግላለሁኝ በድጋሚ ስላዳመጣችሁኝ አመሰግናለው በሚቀጥለው ሳምንት እስክንገናኝ ድረስ መልካምና የተባረከ ቀን ይሆንላችሁ